የስጋት ኑሮ ዋይ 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 እነዋ ደጃዝ ከፈተ ሰው ራሴን ስቆም ስነሳ አለውናዬ ትዝ አለኝ ደሙ ደውለካ ዳቤል ደም የሚልከው ዛሬም የሚያወራ እግዚአብሔር ከኔ እንዳይጠብቅ ረክቷል በሱ ሥራ ወደን ምህረቱ መገለጫ ምልክቱ እማይለሚሻን ያለው በእውነቱ አልተቆለፈም ይቅርታ ደጁ ዛሬም ይራራል ላመነ በልጁ የምህረቱ መገለጫ ምልክቱ እማይለሚሻን ያለው በእውነቱ ተቆለፈም ይቅርታ ደጁ ዛሬም ይራራል ላመነ በልጁ ሰው ራሴን ስቆም ስነሳ አለውናዬ ትዝ አለኝ ደሙ ደውለካ ዳቤል ደም የሚልከው ዛሬም የሚያወራ እግዚአብሔር ከኔ እንዳይጠብቅ ረክቷል በሱ ሥራ ምህረቱ መገለጫ ምልክቱ እማይለሚሻን ያለው በእውነቱ አልተቆለፈም ይቅርታ ደጁ ዛሬም ይራራል ላመነ በልጁ የምህረቱ መገለጫ ምልክቱ እማይለሚሻን ያለው